127ኛው ዓመት የአድዋ የድል በዓልን አስመልክቶ የትግራይ መንግስት ኮሚኒኬሽንና ቱሪዝም ቢሮ እንዲሁም የትግራይ ሰማዕታት ልጆች ማህበር ጋር በመተባበር ከመቀለ ነዋሪዎች ጋር የፓናል ውይይት ተካሂዷል። በመድረኩ ላይ የተገኙት የታሪክ ምሁር ጸጋ ዘአብ ካሳ በአድዋ የድል ታሪክ ላይ ባቀረቡት ጥናታዊ ጽሑፍ እንደገለጹት የባዕድ ወራሪ ኃይሎች የትግራይ ህዝብን በማንበርከክ ለመግዛትና መሬቱን ለመውረር የመጡ ወራሪ ኃይሎች በመመከት ተደራራቢ ድሎችን እያስመዘገበ እንደነበር አስረድተዋል። ያለፈው ትውልድ አባቶቻችን የሰሩት ታሪክ የትግራይ ህዝብ በወቅቱ በነበሩ መሪዎች አገሬን ማንነቴና ክብሬን አስጠብቃለሁ በማለት ለአንዴና በአንድ አጋጣሚ ብቻ ሳይሆን ለትውልድ ወራሪዎች በብዛት አከታትለው እየመጡ ክብሮችን አስጠብቀው በመጨረሻ በአድዋ ታላቅ ታሪካዊ ፍጻሜ ያስመዘገቡበት መሆኑን ነው የአድዋ ቀን ስንዘክር የምናየው ማለት ነው። የትግራይ ህዝብ ጸረ ባዕድ ያደረጋቸው ተጋድሎዎች፣ ያስመዘገባቸው ድሎች ለጥቁር ህዝቦች ነጻነት መሰረት መጣል ችለዋል ያሉት ደግሞ የመድረኩ ተሳታፊዎች ሲሆኑ ነገር ግን የተገኘው ወርቃማ ታሪክ በአግባቡ ባለመሰነዳቸው ታሪኮች ሊሰረቁና ሊዛቡ በመቻላቸው ይህን ለመፍታት ደግሞ የትግራይ ምሁራን በአግባቡ ሊሰንዱት ይገባልም ተብሏል። ናይ ታሪክ ምስና ድየብልና ድክመት አለን። እንደኔ አስተያየት እስካሁን ያለው የታሪክ መሰነድ ላይ ድክመት አለን። አሁንም ቢሆን የምሁራን ድክመት አለ ብዬ ነው የማስቀምጠው። ምሁራ ተመራሚርኩም ሰሙያ ተመራሚርኩም ምሁራንና የዘርፉ ባለሙያዎች ተመራምራችሁ ቀጣይነት ያለውና ልክ እንደ ተክል የኮሰኮስ የምናሳድገው የታሪክ መድረኮች ቢዘጋጁልን። የትግራይ መንግስት ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ሐዱሽ ካሱ እንዲሁም የትግራይ ባህልና ቱሪዝም ቢሮ ምክትል ኃላፊ ወይዘሮ ዘነቡ ሐለፎን በበኩላቸው የትግራይ ህዝብ ያስመዘገቧቸውና እያስመዘገቧቸው ያሉት ወርቃማ ታሪኮች ለትውልድ ማስተላለፍ ይገባልም ብለዋል። ህዝብ ትግራይ አብዛሐልፉ 5 ዓመታት የትግራይ ህዝብ ባለፉት 5 ዓመታት በሰባት የተከፈሉ የመመከት ስራዎች ከግብር ለማድረስ የፖለቲካ የሃይማኖት የገቢ ልዩነት ሳይኖረው ህዝባዊ የመመከት ሂደታችን ከግብር ለማድረስ በመተባበር የበኩላችን በመወጣት የሰማዕታትን አደራ ማስጠበቅ ይኖርብናል። ሁሉ ጊዜ ነው ውስጥ ሐድነትና ፈረክረክ ብለው ቁጥሪ ሁሌም የውስጥ አንድነቶች ላይ መዋዠቅ ካለ የውጭ ጠላቶች ለማንበርከክ ይጥራሉ። በዚህም መስዋዕትነት ያመጣል። አንድነታችን እንደ ብረት በጠነከረ ቁጥር ግን የማይንበረከክ ማንነቱ የማይሸራሸር ህዝብ መሆኑን ነው የሚያስተምረን።